ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ የማሳያችሁ የፔፓል አካውንት አከፋፈት ነው የማሳያችሁ። እንዴት መክፈት እንደምችሉ በቀላሉ ነው የማሳያችሁ። እሺ፣ አሁን ቀጥታ ወደ ክሮም ላይ እንገባለን። ክሮም ላይ እንገባና እዚህ ሂስትሪ ክሊር እናደርጓለን። ሂስትሪ ክሊር እናደርጋለን ሁሉንም እሺ፣ ሂስትሪ ክሊር አድርገናል። እዚህ ጋር አሁን እዚህ ጋር ምን እናደርጋለን? ፔፓል ዶት ኮም ከዛ ስላሽ አድርገን ኤልኤስ ብለን እንጽፋለን። ከዛ በኋላ ይህንን ሰርች እናደርጋለን። እንትኑን እዚህ ጋር ዲስክቶፕ ሳይት ማድረጋችን እዚህ ጋር ዲስክቶፕ ሳይት እናደርገዋለን። ከዛ ልክ በመቀጠል ምንድነው የምናደርገው? ሳይን አፕ ፎር ፍሪ የሚለውን እሱን ክሊክ እናደርጋለን። እሺ፣ እዚህ ጋር አማራጭ ይዘውልን ይመጣ። ምንድን ነው ፐርሰናል አካውንት እና ቢዝነስ አካውንት የሚል ሁለት አይነት ይመጣልናል። ዙም አድርግ የማሳያችሁ ቢዝነስ አካውንት የሚለውን እንጫናለን። ቢዝነስ አካውንት ከዛ ኮንቲኒው እሺ፣ ከዛ ኢሜይል አስገቡ ይለናል። እዚህ ጋር ኢሜይል አስገባለሁ። ያው ከዚህ በፊት ያልከፈታችሁበት ኢሜይል ቢሆን ይመረጣል። እሺ፣ አስገባው። ከዛ ኮንቲኒው ነው የምትሉት። እሺ፣ ፓስወርድ ስጡት ይለናል። ፓስወርድ እንሰጠዋለን ስትሮንግ የሆነ እሺ፣ አስገባውለት። ከዛ ኮንቲኒ እንላለን። እሺ፣ እዚህ ጋ ስም አስገቡ ይላችኋል። የራሳችሁ ትክክለኛ ስም ፈርስት ኔም፣ ላስት ኔም ይላችኋል። እዚህ ጋ ታስገባላችሁ። እዚህ ጋር የቢዝነስ ኔም ይላችኋል። እናንተ የፈለጋችሁ የራሳችሁንም ስም ማስገባት ትችላላችሁ። ከዛ እዚህ ጋር ስልክ ቁጥራችሁን ይላችኋል። የሀገራችሁን እዚህ ጋር ኢትዮጵያን እንፈልጋለን። እሺ፣ ስልክ ቁጥር አስገባን። ከዛ በመቀጠል ምንድን ነው አድሬስ ላይን ዋን የሚለው ላይ እዚህ ጋር አድሬስ ላይን ዋን ላይ የሀገራችን እዚህ ጋር እንትን እናስገባለን። ይህ እዚህ ጋር አሁን አድሬስ ላይን ላይ ኢትዮጵያ ብላችሁ ከዛ ያላችሁበት ከተማ ማስገባት ትችላላችሁ። ፖስታ ሳጥን ቁጥር እዚህ ጋር አዲስ አበባ። ይሄኛው ቀጥሎ ስቴት ፕሮ የሚለው እሱም ኦፕሽን አለው መተው ትችላላችሁ። አዲስ አበባ ፖስታል ኮድ 1000 ነው። እንደየ አካባቢያችሁ እንደምትኖሩበት ይለያያል። እኔ አዲስ አበባ ስለምኖሩ ነው 1000 ያደረግኩት። ከዛ ከረንሲው ምረጡ ይላችኋል። እኔ በዩኤስዲ መረጡ። ከዛ በመቀጠል ትስማማላችሁ ይላል እዚህ ጋር አሁን እንላለን። ከዛ አግሪ
እሺ እንጠብቀዋለን። እዚህ ጋር ቢዝነስ ታይፕ ይለናል። ኢንዲቪጁዋል እንለዋለን። እሺ እዚህ ጋር እኔ ኮምፒውተር ሶፍትዌር ለዋለ። ከዛ ዌብሳይት የሚለው ኦፕሽናል ነው። ኮንቲኒው ትሉታላችሁ። እሺ አሁን በመቀጠል እዚህ ጋር የተወለዳችሁበትን አስቀምጡ ይላችኋል። ትክክለኛውን ወይ ፓስፖርታችሁ ላይ ያለውን ምናምን ነገር ብትሞሉ የተሻለ ነው። እዚህ ሀገር አማርጣችኋል። ከዛ እዚህ ጋር ፓስፖርት፣ እዚህ ጋር የፓስፖርት ነምበር አስገቡ ይላችኋል። እናንተ እዚህ ጋር በመታወቂያም በእንትንም ግን ፓስፖርት ቢሆን የተሻለ ነው። ከዛ የፓስፖርት ነምበር አስገቡ ይላል። እሺ እዚህ ጋር ዘሴም ነው። ከዛ ምድር የምናደርገው እዚህ ጋር ሰሚት እንለዋለን ማለት ነው። መጨረሻ ላይ ያው በሚገባው ተከፍቶልናል። ያው እዚህ ጋር አካውንታችን የሚያሳየናል። ሰክሰስ ዲላል ከላይ አሁን እዚህ ጋር በሚገባ ከፍተናል። አካውንታችን የገባ ነገር ምንም ስለሌለ አሁን 00 ነው የሚያሳየው። በእንደዚህ መልኩ አካውንታችንን ከፍተናል። እንግዲህ እንደምታዩት ነው፣ በዚህ መልኩ ማለት ነው ፔፓል አካውንታችሁን መክፈት ትችላላችሁ። አሁን መቀበልም መላክ የምትችሉበትን አከፋፈት ነው ያሳየኋችሁ። በእንደዚህ መልኩ ማለት ነው የፔፓል አካውንት መክፈት ትችላላችሁ። ኦንላይን ላይ የምትሰሩትን አሁን በፔፓል የሚከፈሉ ክፍያዎችን በዚህ መቀበል ትችላላችሁ ማለት ነው። ይህ ይመስላል የፔፓል አካውንት አከፋፈት። በሌላ ስራ እስከምንገናኝ መልካም ጊዜ ሆነላችሁ። ቻው።